እና በኢትዮጵያ ሰላም ዲሞክራሲ መረጋጋት ምናምን የሚያፈልጉ ምርቶችን ሁሉ የሚያጎናጽፍ እንደሆነ ነው እነሱ ያንንም ብቻ ነው ምራባውያን የሚፈልጉት ግን ትልቁ እንግዲህ በኢትዮጵያ ዲሞክራሲ እንዳልነበረ ያንድ ብሔር የበላይነት እንደፈጠነ በሺ የሚቆጠሩ የፖለቲካ ተቃዋሚዎች በስር ላይ እንዳሉ ብዙ መንግስት ተቀናቃኞች እንደተከተሉ ጋዜጦች ጋዜጠኞች መጣፈናቸው ሁሉ ያውቁታል ቅድም አቶ መዳሽ ባስቀመጡት በኢትዮጵያ ውስጥ ጠቅላይ ሚኒስትር መለስ በኢኮኖሚው ረገድ ለምሳሌ ያስመዘገቡት ውጤት የሚካድ አይደለም በጣም በሚያስገርም ሁኔታ የኢኮኖሚ ትራንስፎርሜሽን ያመጡ ናቸው በርግጥ በፖለቲካውና በዲሞክራሲው ብዙ መሰራት ያለባቸው ነገሮች አሉ። ስለዚህ እዛ ላይ ሊነሱ የሚችሉ አንዳንድ ጥያቄዎች መኖራቸው አይቀርም። በተለይ ደግሞ አንዳንድ የወጡ ህጎች ምዕራባውያን ደጋፊዎቻቸው ያሉትን ችግሮች ከማየት ይልቅ በእነሱ ተቃሚ ሰሚትን ነገሮች ሲያዩ እንደነበር በገንዘብ ይቻላል። ኢትዮጵያ ውስጥ ግን በፖለቲካ በኢኮኖሚ የመልካም መስተዳደር ያሉት ችግሮች ታያቋቸውም ነበር ማለት አይደለም። ግን ሁለቱም ቡድን ይጠቅመን አርገዋል ጉዳይ ላይ የፈጸሙት ሽርክና ዲሞክራሲ አለ ከማለት ዲሞክራሲ የለም የምራበር የበለጠ ገብተዋል። አድማጮቻችን ውይይቱን ነጋሽ መሐመድ አዘጋጅቶታል። ሙሉውን በመጪው እሁድ ስርጭታችን ጠብቁት። አሁን ወደ ሳምንታዊ ዝግጅት ከመሸጋገራችን በፊት የደረሱን የኤስኤምኤስ መልእክቶች አሉ። ከፊሉን ላሰማችሁ። በባህላችን መሰረት ጠቅላይ ሚኒስትር መለስ በመሞታቸው ሀዘኔን እገልጻለሁ። ከእንግዲህ ግን ለውጥ ያስፈልገናል። እስረኞች መለቀቅ አለባቸው።